بزي بن رودنات سرفايو ماراجي متفلقو كونه يتشالو نرو يمتفلقو تل لايف ستايل منوري متفلقو كونه اي فيديو لنا انتنو زاري دروب شيبينغ سلام يبال سر اورا چوالو اوردي يمتاكو سووچ نياغراي سرام ለማስከፈል ከባድ ነው የትላዩም ከያቶች ሊታቀርቡት ይችላልላችሁ ዛሬ ግን እንዴት በቀላሉ ድሮፕ ሺፒንግ እኛ ሀገር መስራት እንደምትችሉ ነግራችኋለሁ ማንኛውም ሰው ቴክኖሎጂ ላይ ውቀት ያለው የሌለው መነሻ ገንዘብ ያለው የሌለው ሰው ሊጀምረው የሚችለው ነገር ነው ኢንፋክት እኔ ራሴ የምሰራውና ተጨማሪ ሳይድ ኢንካም የማገኝበት ነገር ስለሆነ እንዴት ድሮፕ ሺፒንግን መጀመርና ገንዘብ ማግኘት እንደምትችሉ በዚህ ቪዲዮ ስቴፕ ባይ ስቴፕ አስረዳችኋለሁ ማለት ነው እስከ ቪዲዮ መጨረሻ አብራችሁ ይቆዩ ሰላም ጋይስ እንዴት ናችሁ ዮናስ መባላለሁ በሌላ ቪዲዮ ተመልሻለሁ ሶ የኛ ሀገር የኑሮ ውድነት እንደምታውቁት ነው ነገሮች ከቁጥጥር ውጪ የሆኑ ነው አምና የገዛነው ንቃ ዘንድሮ ለመግዛት 3 4 ጥፍ መክፈል ይኖርብናል ችግሩ ደግሞ የኛ ኢንካም የዛን ያህል እየጨመረ አይደለም አብዛኞቻችን ደግሞ ስታክ አድርጓል እንዲህ ብለን ስናማር ደግሞ በተቃራኒው ሳይድ ከተማው ላይ አዳዲስ መኪኖች የ20 የ30 ሚሊዮን ብር መኪኖችን እንመለከታለን ስቲል ክለቦች አዲስ ይከፈታሉ ላይ ክለቦች ስቲል ሙሉ ናቸውና ምንድነው የተፈጠረ ያለው በዛኛው ሳይድ ያስብላል So, ቆም ብለን ስናስበው ሁሉ ጊዜ እንደምለው የኑሮ ውድነት በደሃውና በሀብታው መካከለ ያለው ጋፕ መስፋት ነው ምን ጊዜ ከላይ ያለው ሰው ወይም ደግሞ ያለው እየተጨመረለት ነው የሚሄደው ማለት ነው ግን ደግሞ እነዚህ የተሻለ ላይፍ ስታይል አላቸው ብለን የምናስባቸው ሰዎች ሁሉም ማለት በሚቻል ሁኔታ አንድ ብቻ የገቢ ምንጭ ያላቸው ሰዎች አይደሉም ወይም ደሞዝ የሚጠብቁ ሰዎች አይደሉም ደሞዝ ያላቸው ሰዎች ቢሆኑ በተጨማሪ የሚሰሯቸው ሁለት ሶስት ስራዎች ያላቸው ሰዎች ናቸው እኔ ፐርሰናሊ ብዙዎችን አውቃለሁኝ ደሞዝተኛ ናቸው ተቀጥረው ነው የሚሰሩት ግን አብዛኛው ወጫቸውና ሃውስሆልድ ላይ ያሉት ነገሮች ካቨር የሚያደርጉት ተጨማሪ በሚሰሯቸው ስራዎችና ሳይድ ኢንካሞች ነው ማለት ነው ስለዚህ እኔም ይሄን ቪዲዮ የሰራሁበት ዋንኛው አላማ የትኛውም አይነት ሲቹዌሽን ውስጥ ብትሆኑ ተጨማሪ ሳይድ ኢንካም በማግኘት ወጮቻችሁን ካቨር ማድረግና የኑሮድነቱ እንዴት ሰርቫይቭ ማድረግ እንደምትችሉ ለነግራችሁ ነው ዛሬ የመጣሁት ማለት ነው የቪዲዮ መጀመሪያ ላይ ሜንሽን እንዳደረኩት ዛሬ የምናወራው ስለ ድሮፕ ሺፒንግ ነው ድሮፕ ሺፒንግ እኛ ጋር እንዴት መሰራት ይችላል ከምን ጀምራችሁ እንዴት ሸጣችሁ እንዴት ገንዘብ ማግኘት ይችላልላችሁ የሚለውን ስቴፕ በስቴፕ እናወራለን ማለት ነው ከዛው በፊት ግን እንደተለመደው ሰፖርት እንደምታረጉኝ የማቀው ቪዲዮውን ላይክ ስታረጉት ነው የምትወዱት አይነት ቶፒክ ከሆነ ቪዲዮውን ላይክ በማድረግ እኔን ሰፖርት ማድረጋችሁን እንዳትረሱ ሶ ስለ ድሮፕ ሺፒንግ ስናነሳ ቤዚካሊ ድሮፕ ሺፒንግ ቢዝነስ ሞዴሉ ምናልባት ለማታውቁ ሰዎች እንዴት እንደሆነ ልንገራችሁ ድሮፕ ሺፒንግ ማለት የሆነ ማኑፋክቸረር አለ ወይም ፕሮዳክት የሚያመርት አንድ አካል አለ ከዛ አካል እቃውን ዳይሬክትሊ ለሌላ ሰው መላክ ማለት ነው ለምሳሌ በአማዞን ስታንዳርድ ላስረዳችሁ አማዞን ከተለያዩ ፋብሪካዎች እቃዎችን ይገዙና የራሳቸው ዌርሃውስ ላይ ያከማቻሉ አይደለ ሶ የአማዞን ዌብሳይት ላይ ገብታችሁ የፈለጋችሁትን ፕሮዳክት ኦርደር ስታደርጉ አማዞን ዳይሬክትሊ ወደ እናንተ ሎኬሽን አካውንት ሺፕ ያደርግላችኋል ማለት ነው አሁን በመሃል ግን የሚገቡ ዌብሳይቶች አሉ ስፔሻሊ ደግሞ ሾፒፋይ የሚባል ካምፓኒ አለ እሱ ፕሮዲዩስ የሚያደርጋቸው ዌብሳይቶች ምን ነው የሚያደርገው ከአማዞን ላይ የሆነን ፕሮዳክት ይመለከታሉ ለዛ ፕሮዳክት ማስተዋወቂያ ይሰሩለታል የራሳቸው ዌብሳይት ላይ ፕሮሞት ያደርጉታል ዋጋ ጨምረው ማለት ነው 20 ዶላር የነበረውን 30 40 ዶላር ሊያደርጉት ይችላሉ ከዛ ካስተመር ከአማዞን ይልቅ የነሱን ዌብሳይት ወይም የነሱን ፕሮሞሽን ሲያገኘው ከነሱ ኦርደር ሲያደርግላቸው እነዛ ሰዎች እቃውን መግዛት ሳይጠበቅባቸው ዳይሬክትሊ ከአማዞን ወደ ካስተመሩ ሺፕ ያስደርጋሉ ማለት ነው ድሮፕ ሺፒንግ ማለት ይሄ ነው ምንም አይነት እቃ ቤታችሁ ውስጥ አይቀመጥም ወይም ለአማዞን ወይም ደግሞ ማኑፋክቸር ለሚያደርገው ሰው የምትከፍሉት ምንም አይነት ገንዘብ የለም ቀጥታ ሺፕ አድርጎ ፓክ አድርጎ ከማኑፋክቸረሩ ገዝቶ ወደ ካስተመሩ የሚያደርስላችሁ አማዞን ይሆናል ማለት ነው በዚህ ኤግዛምፕል ሶ ይሄንን እንዴት ነው እኛ ሀገር ማምጣት የምንችለው የሚለው ነው አሁን ሌላው ዓለም ላይ ድሮፕ ሺፒንግ የሚሰራበትና እኛ ሀገር የማይሰራበት ምክንያት የፔመንት ጉዳይ ነው ያ ማለት አንደኛ አማዞን እኛን ሀገር ዲቴክት ቢያደርገውም ግን ካስተመር ዳይሬክትሊ ለአማዞን ክፍያ መፈጸም አይችልም ለአማዞን ዳይሬክትሊ ክፍያ አልፈጸመ ማለት ደግሞ አማዞን ዳይሬክትሊ ወደ ሎኬሽኑ ሊያመጣለት አይችልም ማለት ነው ስለዚህ ይሄ ትልቅ ጋፕ ስላለ በመካከለ የሚመጡትም ሰዎች ከአማዞንና ከካስተመሩ መካከሉ ነው መስራት እንዳይችሉ ሆነዋል አሁን ኦሬዲ በተለያየ አማራጭ ወይም ደግሞ ኤክስትራ ታክስ እየከፈሉም ቢሆን ኦሬዲ ከአማዞን ካሊባባ ከአሊኤክስፕረስ ፕሮዳክቶችን የሚያመጡ ሰዎች አሉ እኛ ሀገር የሚሸጡ ማለት ነው እነሱ እዚህ ያመጡትና በረምቦ ዋጋውን ጨምረውበት ለካስተመር ሸጡታል ግን ቤዚካሊ እሱ ድሮፕ ሺፒንግ አይደለም ወይም ደግሞ ሼን ላይ የሚሰሩ ሰዎች የምታቋቸው አላችሁ ስለ ሼን ሜቢ ኢንተረስትድ የሆነ ሰው ካለ ሌላ ቪዲዮ መስራት እንችላለን ከካስተመር ኦርደር ይቀበሉና ዳይሬክትሊ ከዌብሳይቱ ያዙታል
እነሱ ከተረከቡ በኋላ ወይም ለዌብሳይቱ ዳይሬክትሊ ከከፈሉ በኋላ ነው ለካስተመር የሚያደርሱ። ስለዚህ ይሄ ቤዚክሊ ድሮፕ ሺፒንግ አይደለም። እኛ ሀገር ላይ ድሮፕ ሺፒንግ እንዴት ሊሆን ይችላል የሚለውና ኢዚሊ መሰራት የሚችለውን ድሮፕ ሺፒንግ ልንገራችሁ። ሶ እኛ ሀገር ላይ ሊሰራ የሚችለው ድሮፕ ሺፒንግ ይሄን ይመስላል። መጀመሪያ መሸጥ የምትፈልጉትን ፕሮዳክት ተመርጣላችሁ። ፕሮዳክት ለመምረጥ ኦሬዲ ማኑፋክቸር የሚያደርጉ ወይም ደግሞ ከውጭ የሚያስመጣ የሚሸጥ ሰው የምታውቁት ካለ እሱ ነው እናንተ ታርጌት የሆነው ፕሮዳክታችሁ ማለት ነው። ኢዚሊ አክሰስ ልታረጉት የምትችሉት ፕሮዳክት ኤሌክትሮኒክስ ሊሆን ይችላል፣ ኮስሞቲክስ ሊሆን ይችላል፣ ልብሶች ሊሆን ይችላሉ፣ ሳሙና ኤኒቲንግ በቀላሉ አክሰስ ልታረጉት የምትችሉት አይነት ፕሮዳክት ካለ ኔትወርካችሁን በደንብ ተመልከቱና እነሱን ሰዎች ፈልጋችሁ አገኙ። ሶ እሱን ፕሮዳክት ካገኛችሁ በኋላ እናንተ እሱን ፕሮዳክት የምትገዙበት መነሻ ገንዘብ ካላችሁ ዳይሬክትሊ በረከሰ ዋጋ ቀውን መረከብ ትችላላችሁ። ለምሳሌ በቀላሉ ስናወራው አብዛኞቹ የሰፈር ቸርቻሮ ሱቆች እንዴት እንደሚሰሩ ልንገራችሁ። አከፋፋዮች አሉ ከፋብሪካ ዳይሬክትሊ ፕሮዳክት ነው የሚወስዱ ማለት ነው። እነዚህ የሰፈር ሱቆች ከነዛ አከፋፋዮች ነው ወቃውን የሚገዙት አነስ ባለ በማከፋፋያ ዋጋ ማለት ነው። ከገዙ በኋላ እያንዳንዱ አፒስ ላይ ዋጋ ጨምሮ ለከስተመር ሸጡታል። ከነሱ ግን የሚጠበቀው ምንድነው የሆነ ፊዚካል ሎኬሽን ከፍቶ ሰው ቀጥሮ ቃውን ሸጥ ማድረግ ማለት ነው። ስለዚህ የተወሰነ ገንዘብ ካላችሁ ቃውን ካከፋፋይ መግዛት የምትችሉበት ቃውን ፐርቼዝ አድርጎ ማስቀመጥ ካልሆነና ግን ወይም ደግሞ ቃውን ከሚሰጣችሁ ሰው ጋር ጥሩ ሪሌሽንሺፕ ካላችሁና ቃውን ከሸጣችሁ በኋላ እንድትከፍሉ እድሉን የሚያመቻቹላችሁ ከሆነ እሱን ፕሮዳክት ከመረጣችሁ በኋላ አሁን ከእናንተ የሚጠበቀው ቃውን በስማርት ዌይ መሸጥ ነው። ምክንያቱም ነጋዴ ስላልሆናችሁና ኦሬዲ የነጋዴ ኮኔክሽን ስለሌላችሁ ፊዚካል ሎኬሽን ስለሌላችሁ ሰዎች እናንተን የሚያገኙበትን መንገድ በጣም ኢዚ ማድረግ መቻል አለበት። እዚህ ላይ ነው እኔ የምወደው ቶፒክ የሚመጣው ሶሻል ሚዲያ ማርኬቲንግ። አሁን ኦልሞስት ሁሉም ሰው ማለት በሚቻለው ሁኔታ ይሄን ቪዲዮ ይመለከት ሶሻል ሚዲያ ማይጠቀም የለም። ስለዚህ ያገኛችሁትን ፕሮዳክት ወይም መሸጥ የምትፈልጉትን ነገር ሶሻል ሚዲያ ላይ እንድሸጥ ማድረግ ነው። ይሄ ነው ቴክኒኩ። ፌስቡክ ማርኬት ፕሌስ ላይ ታስቀምጡታላችሁ፣ ቡስት ታስደርጉታላችሁ፣ ኢንስታግራም ላይ ፖስት አድርጉታላችሁ፣ ቲክቶክ ቪዲዮ ትሰሩለታላችሁ፣ ፌስቡክ ግሩፖች ላይ ፕሮሞት እንዲደረግ ታደርጉታላችሁ። ላይክ በጣም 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 ብዙ አማራጮች ናቸው ያሉት። ኢቭን አሁን አክሲዮኖች ሁላ በሶሻል ሚዲያ እየተሸጡ ነው ያሉት። ቤቶች በሶሻል ሚዲያ እየተሸጡት ያሉት እና አንድ ፕሮዳክት በሶሻል ሚዲያ መሸጥ አልችልም ብላችሁ የምታስቡ ከሆነ ተሸውዳችኋል ፎር ሪል። ወይም ደግሞ እንደማንኛውም ሰው ዝም ብላችሁ ቲክቶክ እና ኢንስታግራም ላይ ስክሮል ስታደርጉ ነው የምትሉት ማለት ነው። አትሊስት ስፔንድ የምታደርጉትን ሰዓት እቃ በመሸጥ ኮንቨርት ልታደርጉት ይገባል። ሶ በዚህ መልኩ ፕሮዳክቱን ካገኛችሁና ሶሻል ሚዲያ አካውንታችሁን ሴታፕ ካደረጋችሁ በኋላ ከእናንተ የሚጠበቀው እዛ ፕሮዳክት ላይ የራሳችሁን ፕሮፊት ማርጅን መጨመር ነው። ፕሮፊት ማርጅኑ አንደኛ እንደምትሸጡት ፕሮዳክት ይወሰናል፣ እንደ ማርኬቱ ይወሰናል፣ ሶስተኛ ደግሞ እንደ ተፈላጊነቱ ይወሰናል። ለምሳሌ ኤሌክትሮኒክስ እቃ ከሆነ ያገኛችሁበት ቫልዩ ወይም ያገኛችሁበት ዋጋ አነስተኛ ከሆነ እስከ 1000 ብር እስከ 10000 ብር መጨመር ትችላላችሁ፣ እንደ እቃው ስለሚለያይ ማለት ነው። ያው የኮሚሽን ስራ ምን ጊዜም እንደ ፕሮዳክቱ ልዩነት ስላለው ዋጋው ከፍ ባለ ቁጥር ኮሚሽኑም ትልቅ ነው የሚሆነው። ኢንፋክት አሁን ሪሰንትሊ ራሱ የሰማሁት አንድ ስቶሪ አለ። ላይክ ከሞባይል ቤቶች ኦልሬዲ ዩዝድ የሆኑ ስልኮች፣ በተለይ ደግሞ አይፎን ላይክ ዩዝድ የሆኑ ስልኮች በጣም ነው የሚሸጡት ላይክ ከምታስቡት በላይ። እና የሆነ ሰው መጥቶ ለሞባይል ቤቱ ይሸጥለታል። የሞባይል ቤት ይገዛና ስልኩን ለምሳሌ 15000 ብር ከሆነ ይገዛው ምንም አያደርገውም ያንን ስልክ ፎርማት አድርጎ ሬዲ ያደርገውና ሲሸጠው ግን 17 ወር 18 ሺህ ብር ነው የሚሸጠው። በመሃል የሚይዘው የ3 ሺህ ብር ማርጅን ይኖራል ማለት ነው። ሶ እናንተ ሞባይል ቤት ያለው ሰው የምታውቁ ከሆነ የሆነ እቃ ሲገዛ እቃውን ትረከቡትና ወይም ደግሞ እኔ ልሸጠው ትሉታላችሁ። ለክ ስልኩን ተወስዱና 1 ሺህ ብር 2 ሺህ ብር ጨምራችሁ ለሆነ ሰው ከሸጣችሁት በኋላ ያ ሰው የሚከፍላችሁን ገንዘብ ኦሪጂናሊ ለሞባይል ቤቱ ትከፍቱና የራሳችሁን ማርጅን ትወስዳላችሁ ማለት ነው። እኔ በዚህ መልኩ ስልክ ገዝቼ አውቃለሁ። የሆነ ሰው ሌላ ኮኔክሽን አመጣ፣ በመሃል የሆነ ገንዘብ ያዘ፣ ስልኩን አሸሻጠን ማለት ነው። ይሄ በጣም የተለመደ ነገር ነው። ትላልቅ የቤትና የመኪና ደላሎችም ቤዚክሊ ይሄን ነው የሚያደርጉት። ስለዚህ እቃውን ካገኛችሁ፣ ሶሻል ሚዲያ ሴታፕ ካደረጋችሁ በኋላ የራሳችሁን ፕሮፊት ማርጅን እዛ ላይ መጨመር ሪያሊስቲክ የሆነና ሊሸጥ የሚችል በዚህ መልኩ አንዴ ሴታፕ ካደረጋችሁት የፕሮሞሽን ጉዳይ ነው። ኮንቲኒየስሊ ነው ሴልስ ይመጣላችሁ ማለት ነው። ሶ ይሄኛው አንደኛ ሳይድ ኢንካም ነው። ቤዚክሊ ለማለት ይከብዳል፣ የሆነ ያህል ኢፈርት ይፈልጋል፣ የሆነ ሰዓት በቀኑ ስፔንድ ልታደርጉበት ይገባል። ወይም ደግሞ ቁጭ ብላችሁ አንዴ ሴታፕ ካረጋችሁት በኋላ አካውንታችሁን ቼክ ስታደርጉ 10000 ብር 20000 ብር ገብቶ አታገኙትም። በየጊዜው መሸጥ፣ በየጊዜው ፎቶ ማንሳት፣ ላይክ ፕሮሞት ማድረግ ምናምን ይፈልጋል። ግን ኢትስ ወርዝ ኢት። በቃ ከምታገኙት ሳይድ ኢንካም ወይ ደግሞ ከምታገኙት ደሞዝ አንዳንዴም የተሻለ ሆኖ ልታገኙት ትችላላችሁና ይሄንን ስራ ማንኛውም ሰው ሊሰራውና
easily ገንዘብ generate ሊያረጋግበት ይሄንን ስራ ማንንም ሰው ሊሰራውና easily ገንዘብ generate ሊያረጋግበት ይችላል ብዬ ስለማስብ ይሄንን ስራ ማንንም ሰው ሊሰራውና በቀላሉ ገንዘብ ያገኝበት ይችላል ማለት ነው። ሰው ድሮፕ ሺፒንግ በእኛ ሀገር ይሄንን ይመስላል። ምናልባት እናንተ ከሰማችሁት የውጭ ቪዲዮ ካያችሁት ድሮፕ ሺፒንግ የተለየው ሊሆን ይችላል። ግን ወደ ሪያሊቲው ስንመጣ እኛ ሀገር በዚህ መልኩ ነው ድሮፕ ሺፒንግ ልንሰራ የምንችለውና ኦሬዲ ለመስራት አስባችሁ የተለያዩ የፔመንት ሜቶዶች እንዴት ነው ማረገው በየት ነው ቃውን የማገኘው የሚሉት ነገሮች አስቸግሯችሁ ወይም ደግሞ ዲስከሬጅ አርጋችሁ ያቆማችሁ ሰዎች ካላችሁ ይሄ ቪዲዮ ኢንስፓይሬሽን ሆኗችሁ እንድትጀምሩ ነው የምፈልገው። ፕሊዝ አይታችሁ አትለፉት። የሆነ ሰው ቢያንስ ዛሬ ይሄንን አይቶ ላይክ ለመስራት ቢጀምርና ቢነቃቃ የዚህ ቪዲዮ ትልቁ አላማዬ ይሄ ነው። የሆነ ሰው ሰርቶ ገንዘብ እንዲያገኝበት ማለት ነው። ሶ ቪዲዮውን እስከመጨረሻው ስላያችሁት በጣም ነው ማመሰግነው። የተሰማችሁን ነገር የወደዳችሁትን ነገር any ጥያቄ ኮሜንት ካላችሁ ከስር ጻፉልኝ። በደንብ ነው አፕሪሼት የማደርገው። ሐሳቦቻችሁን መስማት ፈልጋለሁ። በድጋሜ ይሄን ቪዲዮ ላይክ በማድረግ ቻናሉን ሰፖርት እንድታደርጉት ፈልጋለሁ። እስካሁን ፋሚሊ ካልሆናችሁ ሰብስክራይብ አድርጉ። በዚህ ቻናል የማናወራው ነገር የለም። ስለተሻለ ላይፍ ስታይል፣ ስለተሻለ ኢንካም፣ ስለብዙ ነገሮች ዲስከስ እናደርጋለን። ፋሚሊ መሆን የምታስቡ ሰዎች በድጋሜ ሰብስክራይብ በማድረግ ፋሚሊ ሆኑኝ። ሶሻል ሚዲያ አካውንቶቼ ከስራ አሉላችሁ። ገብታችሁ ፈልጋችሁት ነገር እዛም ላይ ልጽፉልኝ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።